ሰርጋችንን ደግሽ ማየና አባየን አስደስቺ ተመርቄ መጣለሁ ትምርቱ እየሄድብኛል ገና ተመራጭ ተማሪ ናት እቺ እኮ ዶክተር ናት ለነገሩ ታዩ እናንተ አጫጭሮች ምን ምርኩዝ መያዝ ያስፈልጋችኋል እናንተ ራሳችሁ ምርኩዝ ናችሁ ደራሲዋ በብሯ በፍት እየተነቀቀችበት ምርቅ ሰውዬ ይስማ ኑሮ የለሩበት ወንድ ልጅን ማመንዶ ቀብ በላው ፎቅና እንደርሰው እኔ አንተን ብሆን ኖሮ ቀልጣፍ ብዬ ነበር ማገባት ምን አለ ሰርታብ ስለምታበላውን አብይስጥ ብለበት መልከኝ በህይወቴ ሴት ልጅ በእዋነት ዋስትጎዳ ማየት ስለማይሆንልኝ ነው ሃፒ በርዝዴ thank you በእውነተኛ ታሪክ ላይ የተመሰረተ አጓጊና ልባን ጠጣይ እያሳቀንና እያዝናና ቁም ነገርን ያስጨብጥቶታል። ፍቅርንና ጥቅርን፣ የዋህነትና ጓደኝነት። ወይኔ ሀሴት፣ ወይኔ ልጅ፣ ደስታና ሀዘን ይስተናገዱ። Amarac.